ክቡራትና ክቡራን አድማጭ ተመልካቾቻችን አንዳንድ መጽሐፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለ መታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጽሐፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ ታላቁ ተቃር ነው። አጼ ምኒልክ ሰርተውት ያለፉት ነገር በትክክል ምንድን ነው? በሚል ርዕስ ሀብታሙ አለባቸው ካዘጋጁት መጽሐፍ ላይ ያገኘነውን ይሆናል። ይህን መጽሐፍ ኢትዮጵያዊ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያቶቻችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ከንባባችን በኋላ እየነቃሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው ላይክ እና ሼር አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። እናመሰግናለን። ሁለት ሺህ ስምንት ዓመተ ምህረት በኢትዮጵያ የፖለቲካ ታሪክ ውስጥ እንግዳ ክስተቶችን ያስተናገደ ነበር። የጸጥታ መደፍረስና የሕዝብ ቁጣ ማየል ሀገራዊ መዋቅሩን ተፈታትኖታል። ምንም እንኳን አመፁ ደርዝ ያላቸው ጥናቶች ያልተሰሩበት ቢሆንም የበርካታ ፖለቲካ ተንታኞች ምልከታ አልተነፈገውም። ዓለም አቀፍ መገናኛ ብዙሃንም ሰፊ ሽፋን ሰጥተውታል። በመጋቢት ወር 2008 ላይ የአልጀዚራ ጣቢያ ስለ ሁከቱ በስፋት ሲዘግብ ያስቀመጠው መጠይቅ ለእኔ አንኳር የምርምር መነሻ ሆኖ አግኝቼዋለሁ። ዳዜት ሜን ዛት ኢትዮጵያስ ሞዴል ሃዝ ፌይልድ፣ የኢትዮጵያ ሞዴል እየከሸፈ ይሆን ይላል የመጠይቁ አስኳል። ለመሆኑ የኢትዮጵያ ሞዴል ሲባል ምን ማለት ነው? ጥያቄው በኢትዮጵያ ልሂቃን መካከል ፈጣን የአስተሳሰብ ትንንቅ እንደሚቀሰቅስ ሳይታለም የተፈታ ነው። በዚህ ረገድ በተለይ በተቃውሞ መንስኤ በስፋቱና ጥልቀቱ፣ ባነገበው ግብ፣ በብሔሮች አሰላለፍ፣ በመንግሥት እርምጃ፣ በሀገሪቱ መጻኢ ዕድል ላይ የሚሽከረከሩ ጨርሶ የማይቀራረቡ ሐሳቦች እዚህም እዚያም መሰማታቸው አልቀረም። በእኔ ግምት ቢያንስ አራት ነገር የሐሳብ ልዩነቶች ከጉዳዩ ጋር በተያያዘ ተሰድረዋል። አንደኛው አሁን በሥራ ላይ ያለው ሞዴል ዘ ስታተስ ኮ ሰላምና ልማት ስላመጣ ጠቃሚና ሊቀየር የማይገባው ሞዴል ነው የሚል ነው። ይህ በተለይ በገዢው ፓርቲና በደጋፊዎቹ እንዲሁም ትግራይ፣ ሶማሌ፣ አፋርን በመሳሰሉት ክልሎች በስፋት የሚራመድ ሐሳብ ነው። ሁለተኛው የዚህ ቀጥተኛ ተቃራኒ ነው። ሞዴሉ በተለይ የትግራይ ብሔር የበላይነት የሚንጸባረቅበትና ሌሎች የሚጨቆኑበት ስለሆነ ሊቀየር ይገባዋል የሚል መከራከሪያን አንግሷል። ይህ አስተሳሰብ ባለፈው ዓመት በተለይ በጎንደሩ ተቃውሞ ጎልቶ ተሰምቷል። እንዲያውም አመፁ የጎንደር አካባቢ የታጠቀ ገበሬ የተሳተፈበት መሆኑ እጅግ አደገኛ ያደርገዋል። ከሩብ ክፍለ ዘመን በኋላ ለመጀመሪያ ጊዜ የመንግሥት ኃይል ሞኖፖሊ ዜጎች የተነጠቀበት መሆኑንም ሌላው መለያው ነው። ድርጊቱ በተለይ ከጠቅላላ ምርጫ ማግስት በምርጫ ለተሰየመ መንግስት እንደ ውርደት ሊቆጠር የሚችል ፖለቲካዊ ክስተት እንደነበር አፍን ሞልቶ መናገር ይቻላል። ሶስተኛው ሞዴሉ በማናቸው መንገድ ሊቀየር እንደሚገባ ከመስማማት አልፎ ይሄዳል። ይህም ሐሳቡን የሚደግፈው ተከራካሪ የሚወክለውን ብሔር ፍላጎትና ጥያቄ አጠንክሮ የሚያሰማበት ነው። የሲያሳ አቀንቃኝ ብሔሬ ከኢትዮጵያ መዋቅራዊ አካልነት ካልወጣ በሀገሪቱ ሰላም ቦታ የላትም ሲል ይከራከራል። ይህ በአመዛኙ በ1983 ዓ.ም የተጀመረው የራስን ዕድል በራስ የመወሰን እስከ መገንጠል መብት ተግባራዊነት ተጨጋናግፎብናል የሚል መንፈስን የያዘ ሐሳብ ነው። ይህ ዘለግ ላሉ ወራት በቆየው የኦሮሚያ ተቃውሞ የኦነግን ባንዲራ በማውለብለብ ጭምር የተገለጸ ሆኖ እናገኘዋለን። አራተኛው የሐሳብ ጠርዝ ደግሞ ከዚህ በፊት ፊት ለፊት በተቃራኒ የቆመ ነው። ሞዴሉ የኢትዮጵያን አንድነት ወደ መናድ እያመራ እንደሆነ በመከራከር የሚወስን ብቻ አይደለም፣
ጠበቅ ወዳለ አህዳዊ ስርዓት ወደሚወስድ ሌላ ሞዴል ሊተካ ይገባል ይላል። ካልሆነ ግን ኢትዮጵያን አሁንም ሆነ ወደፊት አደጋ እንደሚጠብቃት በጽኑ ያስረዳል። ይህ ባለ አራት ማዕዘን ሙግት በበርካታ የመሃል ሀገር ልሂቃንና በውጭ በሚኖሩ ኢትዮጵያውያን ዘንድ በየዕለቱ የሚስተጋባ ድምፅ ነው። አንዱ ሌላውን ጠባብ፣ ዘረኛ፣ ከሃዲ ሲል ይከሳል። የራሱን አቋም ደግሞ በአርበኝነት፣ ሀገር ወዳድነት፣ የአንድነት ተቆርቋሪነት ይመድበዋል። ሌላው በበኩሉ ትምክተኛ፣ ነፍጠኛ፣ የድሮ ስርዓት ናፋቂ እያለ ታርጋን ይለጥፋል። ራሱን ደግሞ ዴሞክራቲክ፣ ተራማጅ፣ የልማት ጠበቃ በመሳሰሉ ስሞች ይጠራል። ይህ የተካረረ የሐሳብ ግብግብ በበርካታ ኢትዮጵያውያን አእምሮ ውስጥ አስጨናቂ ጥያቄዎችን መቀስቀሱ አልቀረም። አንዳንዶቹ ብጥብጡ ተባብሶ ወደ እርስ በርስ ጦርነት ይለወጥ ይሆን ብለው ይሰጋሉ። ሌሎች ይህንን በማስቆም ስም መከላከያ ሰራዊት በፖለቲካዊ ውስጥ ጣልቃ ገብቶ ወታደራዊ ስርዓት ተመልሶ ይመጣ ይሆን ሲሉ ይጨነቃሉ። ሌሎች ከዚህም አለፍ ብለው ይሄዳሉ። ይሄ በቋንቋ ላይ የተመሰረተ ፌዴራሊዝም ኢትዮጵያን እያፈራረሰት እንደሆነ በጽኑ የሚያምኑ ጥቂት አይደሉም። ሌሎች ችግሩን የገዢው ፓርቲና የመንግስት ፖሊሲ ድክመት ያደርጉታል። እናም ስር ነቀል የፖሊሲ ለውጥ ወይም የመንግስት መዋቅር መቀየር ችግሩን ይፈታዋል ብለው ያውጠነጥናሉ። ፈሪዎቹ ደግሞ ከዚህ እውናዊ ወይም ሮያሊስቲክ አተያይ ወጣ ብለው ኢትዮጵያ በአምላክ ፈቃድ ህልውናዋ ለዘላለሙ እንደሚጠበቅ አምነው ጸሎት ያደርሳሉ። እዚህ ላይ አንድ ቁም ነገር ማጤን ተገቢ ነው። ልዩነቶቹ መኖራቸውና መንሸራሸራቸው ይወደድ አሊያም ይጠላ ይሆናል። አንድ የትኛውም የፖለቲካ ኃይል ሊለውጠው የማይችለው እውነት መኖሩ ግን የታወቀ ነው። ሐሳቦቹ በኢትዮጵያ የፖለቲካ ምህዳር ውስጥ ቦታ እንዳይኖራቸው ወይም እንዲጠፉ ማድረግ ከቶም አይቻልም። የዘመኑ የመረጃ ቅብብሎሽ መዘውር ይህንን አይፈቅድም። ይህንን ለማድረግ መሞከር ኢትዮጵያ ታሪክ አልነበራትም ብሎ ከመከራከር የሚተናነስ አይደለም። ከዚያ ይልቅ መደረግ የሚኖርበት ተግባር ሌላ ነው። እሱም ከፖለቲካና ከፖለቲከኞች አንጻር የትኛው ሐሳብ ሚዛን ይደፋል የሚለውን ጥያቄ በእያንዳንዷ ደቂቃ መፈተሽና በንቃት መከታተል ነው። በሐሳቡ ካርታ ጫፍና ጫፍ ላይ ከቆሙት ሐሳቦች አንዱ ወይም ሁለቱ ከባድ ወቅታዊ ጫና ካላቸውና ገዢ አስተሳሰብ ከሆኑ መዋቅሩ ፈተና ገጥሞታል። እናም ያለምንም ጥርጥር ኢትዮጵያ አደጋ ላይ ነች። ይህ ሚዛን ግን በወታደራዊ ጡንቻ ወይም በጸጥታ ኃይሎች ፈርጣማ ቁጥጥር ሊጠበቅ አይችልም። መሀል ላይ ያሉት ሐሳቦች ወደ ፖሊሲነት ተቀይረው አዎንታዊ ድርጊት ማረጋገጥ አለባቸው። በዚህ መንገድ ሐሳቦቹ የኢትዮጵያን ሕዝብ ሕይወት በተግባር ሊያሻሽሉና ሊለውጡ ብቻ ሚዛኑ ይጠበቃል። ሌላው ተግባር የምሁራን ድርሻ ነው። የልዩነቶቹ ታሪካዊ ዳራና መዋቅራዊ ምንጭ ምን እንደሆነ በቅጡ መመርመርና ለሐሳብ ሙግት የተመቻቸ ምህዳር ማበጀት ልዩነቶች ወደ ቅራኔ፣ ቅራኔዎች ወደ ግጭት መቼና በምን አይነት የውስጥና የውጭ ሁኔታዎች እንደሚለዋወጡ ማጥናት የግጭቶቹ ባህሪ አቅጣጫና መልክ እንዲሁም የአፈታት ስልት በተገቢው አካል እንዲጠና ማድረግ ከዚያም ያልረፈደ ምላሽ መስጠት። የዚህ ሂደት አንዱ አካል የሚሆነው ደግሞ የነገሩን ታሪካዊ ጽንሰት ወደኋላ ሄዶ መፈተሽ ነው። የዚህ መጽሐፍ አንዱ ተልእኮም ይኸው ነው። በኢትዮጵያ ፖለቲካ ውስጥ የነበሩና ያሉ ተቃርኖዎችን መመርመር። በግሌ በ2008 ዓ.ም በዚች ሀገር የሆነውን ሁሉ እንዲሁ በግብታዊነት የተፈጸመ የፖለቲካና የታሪክ ግጥምጥሞሽ የወለደው ተራ አመፅ ወይም ግጭት ነው ብዬ አላምንም። ከመቶ ዓመታት በላይ የዘለቀ የተቃርኖ ውጤት እንጂ። ነገሩን ከስር መሰረቱ ለማየት የ20ኛውን ክፍለ ዘመን መባቻ የአጼ ምኒልክ ፖለቲካዊ ድርጊትን መመርመር ግዴታ የሚሆነው ለዚሁ ነው። በእርግጥ አጼ ምኒልክ በአገዛዝ ዘመናቸው ትክክል ሰርተው ያለፉት ነገር ምንድን ነው? ከአሁኑ ወቅታዊ የፖለቲካዊ ችግሮችና ትርጓሜዎች ጋርስ በምን መረብ ይተሳሰራል? የዚህ መጽሐፍ ሌላው ተልእኮ ይህንን ሰበዝ ማገናኘትና መዞ ማውጣት ነው። ቀደም ብዬ እንደገለጽኩት ከ2008 ዓ.ም ወዲህ እያየነው ያለው ብሔራዊ ቀውስ በኢትዮጵያ ፖለቲካ ውስጥ ተነጥሎ መታየት ያለበት ፍጹም እንግዳ ክስተት ነው ብዬ ለመደምደም እቸገራለሁ። ሀገሪቱ ባለፉት 130 ዓመታት የተሰፋችበትን መንገድ መመርመር የሚያሻውም ለዚሁ ነው።
ኢትዮጵያ በነዚህ ረጅም አመታት ውስጥ እጅግ በርካታና ተለዋዋጭነት ያላቸው ፖለቲካዊ ድርጊቶችንና ክንውኖችን አሳልፋለች። እነዚህ ሁኔታዎች ከላይ ወደ ታች top down ማለት ነው እና ከታች ወደ ላይ bottom up በሆነ የመርምር አቅጣጫ ሊታዩ ይችላሉ። ከላይ ወደ ታች አቅጣጫ የኢትዮጵያ መንግስት አደረጃጀት፣ ወደ ስልጣን መንበሩ መምጣትና መሄድ፣ የሚፈራረቁት መሪዎች ወይም መንግስት ሐሳብና ድርጊታቸው፣ ህዝቡን እንደምን እንደሚመለከቱት ወዘተ ያሳየናል። ከታች ወደ ላይ ስንመረምር ደግሞ የኢትዮጵያ ህዝብ በተቃራኒው መንግስታቱን መሪዎቹን እንዴት እንደተመለከታቸውና እንደተረጎማቸው፣ እንደተቀበላቸውና እንደሸኛቸው፣ ስለአገዛዛቸው ምን ትዝታ እንዳለውና እንዴት እንደሚገልጻቸው ይነግረናል። ከዚህ ተነስተን ከክፍለ ዘመን በላይ ያስቆጠረውን የመንግስታት የህዝብና መንግስት እንዲሁም የህዝብና ህዝብ ግንኙነት የታሪክ ጉዞ ስንመለከት ዝንባሌያቸውና ትርጉማቸው የተለያየ የፖለቲካ ቅራኔዎች፣ ግጭቶችና ከዚህ የሚመነጩ ድርጊቶች መተካካት ሆኖ እናገኘዋለን። የሚከተሉትን ዝንባሌዎች ምሳሌ አድርገን እንመልከት። አንደኛ፣ ከሀገር ሀገርና ከሁኔታ ሁኔታ ቢለያይም አንድ ፖለቲካዊ ድርጊት ፖለቲካዊ ዘመኑ አልፎ ታሪክ መሆኑ የማይቀር ነው። በኢትዮጵያ መንግስት የባህል ፖሊሲ 1985 መሰረት አንድ ድርጊት መቼ ታሪክ ተብሎ እንደሚመዘገብ በቀጥታ የተጻፈ ነገር አናገኘም። በጉዳዩ ላይ በሀገር ቤት ምሁራን ስራዎች ውስጥ የተደረገ ክርክርና ምርምርም በበኩሌ አላገኘሁም። የባህል ፖሊሲው ግን አንድን የሰው ፈጠራ ቅርስ በሚል ስያሜ ለማወቅና ለመመዝገብ ቢያንስ 50 ዓመታት ማለፍ እንዳለባቸው ይጠቅሳል። ይህ የጊዜ ወሰን የተለየ ሳይንሳዊ ቀመር ወይም አመክንዮ የለውም። ብዙ ጊዜ ምሁራንና ህግ አውጪዎች የተወሰኑ ማብራሪያዎችን መሰረት አድርገው የሚወስኑት ስምምነት ወይም ኮንቬንሽን ነው። ይህ የ50 ዓመታት የጊዜ ወሰን አሜሪካዊው የታሪክ ምሁር ዋትኪንስ ጄ ወኤን በ1959 ካሰመረው የጊዜ ወለል ጋር ይገጥማል። ዋትኪንስ እንደሚለው አንድ ድርጊት ታሪክ የሚሆነው ቢያንስ ሁለት ትውልዶች ካለፉ በኋላ ነው። ምክንያቱን ሲያስረዳ ደግሞ ድርጊቱ ታሪክ የሚሆነው ሶስተኛው ትውልድ ያልተሳተፈበት ነገር ግን ሊያውቀው የሚገባ በመሆኑ እንደሆነም ያስረዳል። በዚህ የበይነ ትውልዶች መተካካት ስሌት መሰረት ሶስተኛው ትውልድ ወደ ሀገር አመራር ሲመጣ የመጀመሪያው ትውልድ ከስራ ውጪ ይሆናል። በዚህ ቀመር ስንመለከተው ከዛሬ 50 ዓመት በፊት ኢትዮጵያ ውስጥ የተፈጸሙ ተግባራት ሁሉ ታሪክ ተብለው ሊመዘገቡ ይችላሉ ወይም ይገባቸዋል ማለት ይሆናል። በዚህ ተስማማን እንበልና ትርጓሜውን ለኢትዮጵያ ስንጠቀምበት አንድ ዝንባሌ እናገኛለን። ይኸውም ከመቶ ዓመት በፊት ጀምሮ በአጼ ምኒልክ ዳግማዊ ዘመን የተፈጸሙ ፖለቲካዊ ድርጊቶች ከመቶ ዓመታት በኋላ ዛሬ በምን ደረጃ ላይ ይገኛሉ? ብዙም በማያከራክር አታይ ድርጊቶቹ አሁንም ድረስ ወደ ታሪክነት መቀየር አልቻሉም። ዛሬና በአሁኑ ትውልድ መካከል የተሟሟቁ የፖለቲካ አጀንዳዎች ናቸው። እነዚህ ድርጊቶች ዛሬም ከፍ ያሉና ብሔራዊ ደረጃ ላለው የታሪክ አተረጓጎም ፍልሚያ ምክንያት ናቸው። እነዚህ ድርጊቶች የኢትዮጵያውያንን የግል የቡድን ፖለቲካዊ አስተሳሰብና አቋቋም እንዲሁም በእጅጉ ይወስናሉ። በዜጎች መካከል ለፖለቲካና ለፖለቲካዊ አሰላለፍ ምርጫ ወሳኝ መጠቆሚያ መስፈርት ነበሩ፣ አሁንም ናቸው። በመንግስታት እና በህዝብ መካከል ያለውን ግንኙነትና የግንኙነቱን ርቀትና ቅርበት፣ ሰላማዊነትና ግጭት፣ ጠብና ፍቅር ሁሉ የሚወስኑ ዋነኛ የማገናዘቢያ ሰነድ ሆነውም ማገልገላቸውን ቀጥለዋል። ሁለተኛ፣ እነዚህ ከመቶ ዓመታት በላይ ያስቆጠሩ ድርጊቶች በኢትዮጵያ የፖለቲካ ባህልና ልማድ እድገት ላይ ያሳደሩት ከፍ ያለ ተጽዕኖ መኖሩ አልቀረም። ከምንም በላይ ጦር መሳሪያ ወይም ኃይል የተለያየ አተረጓጎም ያላቸው ማህበራዊ ኃይሎች የሚገናኙበት ዋናው የጨዋታ ህግ ሆኖ እንዲወጣ መንገድ ከፍተዋል። በዚህም ደም አፋሳሽ ግጭት ውስጥ ኃይል የኢትዮጵያ ፖለቲካ ገዢ ባህል እንዲሆን ምክንያት ሆነዋል። ግጭቱ በመንግስታት መሪዎች፣ በፖለቲከኞችና በፖለቲካ ቡድኖች መካከል የፖለቲካ ስልጣን ርክክቡ በዜሮ ድምር ጨዋታ ህግ ዜሮ ሳም ጌም የመጠፋፋት መስመርን እንዲከተል የራሳቸውን አስተዋጽኦ አድርገዋል። ከዚህ አንጻር ይህን የኢትዮጵያን ክፍለ ዘመን የቲሊ አር እና የቲሊ ሲን 1975 ቃላት ልዋስና አመፀኛው ክፍለ ዘመን ዘረቢሊየስ ሴንቸሪ ቢባል የሚያስኬድ ይመስለኛል። ይህ ማለት ግን ከዚህ በፊት የነበሩት ክፍለ ዘመናት ሰላማዊና የተረጋጉ ነበሩ ማለትን አያመለክትም። የያኛውን ክፍለ ዘመን የኢትዮጵያ ፖለቲካ ታሪክ የጊዜ ቀደም ተከተል ይዘን
በተለያየ ግጭቶችን እርከንም ስንዳስሰው ነገሩ የበለጠ ግልጽ ሊሆን ይችላል። ኢትዮጵያ በሀገረ መንግስት አፈጣጠሩ በውስጣዊ ዘቷና አደረጃጀቷ ባለፈ የፖለቲካ ታሪኳ ወዘተ ከሌሎች አፍሪካ እና ከአፍሪካ ውጪ ያሉ ሀገራት ጋር የምትመሳሰልባቸው ቁም ነገሮች አሉ። እነዚህ እንዳሉ ሁሉ በፍጹም የተለየች strange የሚያደርጓት ነገሮችም አሉ። ለምሳሌ ድህነትን ቀድመ ካፒታሊስታዊ ማህበራዊ ኢኮኖሚያዊ ማዋቀርን ግጭትንና ብሔራዊ ያለመረጋጋትን ከሌሎች በማደግ ላይ ካሉ ሀገሮች ጋር ትጋራለች። በግጭቱ መሰረታዊ መንስኤ ባህሪና የጉዳት መጠን ደግሞ ከሌሎቹ ትለያለች። በሀገረ መንግስትነት አመሰራረት ታሪኳና ይሄ በሚፈጥራቸው ሌሎች ሁነቶችም እንዲሁ ከሌሎች ሀገራት ትለያለች። የኢትዮጵያን ፖለቲካ የፖለቲካ ግጭቶችና የሀገረ መንግስትነት ታሪኳን ለማጥናት ይህን ልዩነት በቅጡ መመርመር ቅድመ ሁኔታ ነው ቢባል ትክክል ይመስለኛል። ይህ በሚሆንበት ጊዜ ተመራማሪዎች እንዳነሱት የምርምር ጥያቄ ሁኔታ የተለያዩ የጥናት ዘዴዎችንና ስልቶችን ይከተላሉ። አንዳንዶች በግለሰብ የፖለቲካ መሪዎች፣ ሌሎች በመንግስት ባህሪና ፖሊሲዎች፣ አሁንም ሌሎች በህዝቡ አደረጃጀትና የፖለቲካ ልማዶች ላይ ወዘተ ሊያተኩሩ ይችላሉ። ይህ ዘዴ በአንድ በተወሰነ ነጠላ ጉዳይ በቂ መረጃ ለማቅረብ በእጅጉ ጠቃሚ ነው። ከጊዜ ደግሞ አንድን ሰፊ ጉዳይ ባጭሩ ነገር ግን ስልታዊ በሆነ ብልሃት በጥልቅ መመርመርም እየተለመደ መጥቷል። ይህም ዘዴ በተራው በዝርዝር ጉዳዮች ላይ ለሚደረጉ ምርምሮች የራሱን ድጋፍ ያደርጋል። ጥናቱ የቅራኔዎቹን ቁልፍ ምንጭ የማፈላለግ ስራ ስለሆነ የሚነሱት ጉዳዮችም ከዚሁ አንጻር የሚታዩ ናቸው። በመሆኑም የክርክር ስልቱ ያለ አግባብ ሰፊ ጉዳዩን አጥባቢ ወይም ሪዳክሽኒስት ተደርጎ መወሰድ የለበትም። ይህ ታላቁ ተቃርኖ የሚል ስያሜ የሰጠሁት ስራ የዘመናዊት ኢትዮጵያን ወይም የ20ኛውን ክፍለ ዘመን ኢትዮጵያን ፖለቲካዊ ግጭቶችና የግጭት መንስኤዎችን ዋና አጀንዳው አድርጓል። በምርምር አካሄዱ ደግሞ በተሻለ መጠን በዚህ በጥቅሉ የመመልከት ዘዴ የተዘጋጀ እንዲሆን ጥረት አድርጌያለሁ። ይህ ማለት የኢትዮጵያን የክፍለ ዘመኑ ፖለቲካዊ ግጭቶች አፈጣጠርና ዝንባሌ የሚወስኑ ሁሉም ባለድርሻዎች መንግስት፣ ህዝብ፣ ቶፖግራፊ፣ ሃይማኖት፣ ቋንቋ፣ ኢኮኖሚ፣ ባህል፣ የውጭ ተጽዕኖ ወዘተ መስተጋብር ወይም ዳይናሚክስ በአንድ ማዕዘን አታያይ መፈተሽ ነው። በሌላ አነጋገር የአንዱ አካል ህመም በሌሎች አካላት ግንኙነት ውስጥ እንደምን ሀብሎ እንደሚጠነሰስ፣ ሌሎች አካላትን እንዴት ተጽዕኖ እንደሚያደርግባቸውና በመጨረሻ ህመሙ ዋናውን ሙሉ አካል እንደምን እንደሚያውከው መግለጽ ይሆናል። ይህ ነው እንግዲህ ይህንን ስራ መዋቅራዊ ጥናት የሚያደርገው። ሌላው የዚህ ስራ ዋና ትኩረት ከላይ የተመለከትነው የኢትዮጵያ የፖለቲካ ግጭት ታሪክ በምሁራን በሚታይበት መንገድ ነው። በተለይ የሀገሪቱ ታሪክ በሚጻፍበት ወቅት በርካታ ችግሮች ማጋጠማቸው አልቀረም። ከነዚህ ችግሮች ውስጥ አንዱና ዋነኛው በምሁራኑ መካከል በምርምር ስነድ ዘዴዎች ላይ አነስተኛ የመግባቢያ ወለል ወይም ሚኒመም ሼርድ አንደርስታንዲንግ አለመኖሩ ነው። በዚህ ምክንያት አጠቃላዩ የፖለቲካ ታሪካችን አጻጻፍ ሂስቶሪዮግራፊ ጉድለት የበዛበት እንደሆነ እንዳደረገውም አያጠያይቅም። ይህ በትውልዶች የእሴት ልማት ላይ እንደምን አሉታዊ ተጽዕኖ እንዳሳደረ ራሱን በቻለ ክፍል እንመለከታለን። ይሁንና መጽሐፉ ለሁሉም ጥያቄዎች መልስ ይሰጣል ተብሎ አይጠበቅም። እንዲያውም ዋና ግቡ ያደረገው በአንኳር የታሪክ ጥያቄዎች ላይ ተጨማሪ ስልታዊ ጥያቄዎች ወይም ኢንኳየሪስ መቆስቆስና ለጤናማ ውይይት መነሻ መሆኑን ነው።